ሰላም እንዴት ናችሁ? ዛሬ ደግሞ እንደዚህ የሚያምር የኦሬንጅ ሶፍት ኬክ እንዴት እንደማዘጋጅ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ ሆኖ ወደ አሰራሩ እንሂድ። በመጀመሪያ 3 እንቁላል እንጨምራለን። በመቀጠል ግማሽ ኩባያ ስኳር እንጨምራለን። እነዚህ ለአንድ ለ2 ደቂቃ ያህል በደንብ አድርገን እንመታለን። በደንብ አድርገን ልክ እንደዚህ እስኪሆን ድረስ እንመታዋለን። ዋው! ቀጥለን 1/4 ኩባያ ዘይት እንጨምራለን፣ የአትክልት ዘይት። እሱን እናዋህዳለን። ቀጥለን 1 ብርቱካን የላዩን ፈቅፍቄ አውጥቼለታለሁ። ከዛ ውሃውን ደግሞ እንደዚህ አድርጌ ጨምቄ አጥልዬ እጠቀመዋለሁ። የፈቀፈቅኩትን ደግሞ ወደ መጨረሻ አካባቢ ጨምረዋለሁ። በምታዩት መልኩ 1 ብርቱካን እንደዚህ ፍሬው እንዳይገባ አጥለን እንጨምረዋለን። ከዛ እሱን እናዋህዳለን። በመቀጠል 1 ኩባያ ከግማሽ ዱቄታችንን እንጨምራለን። አነፍሰን እንጨምራለን። ቀጥለን ደግሞ 1 የሾርባ ማንኪያ ቤኪንግ ፓውደር እንጨምራለን። ይሄን ቀስ እያለን እናዋህዳለን። ይሄንን አንመታውም፣ በመምቻ አንመታውም። እንደዚህ ያደረግን ቀስ እያደረግን እናዋህዳለን። ከመጀመሪያም ጀምሮ በዚህ መስራት ይቻላል። ያንን በፍጥነት መምታት ከቻለን ጊዜ ለመቆጠብ ነው በመምቻው የመታውት። በዚህ መስራት እንችላለን። እንደዚህ ያደረግን ቀስ እያለን እናዋህደዋለን። ልክ እንደዚህ ካዋሃድን በኋላ የኦሬንጁን የብርቱካኑን ፍቅፋቂ እንጨምራለን። ግማሽ የሻይ ማንኪያ ቫኒላ እንጨምራለን። ይሄንን እናዋህዳለን። በዚህ መልኩ ተዘጋጅቷል። ልክ እንደዚህ ሆኖ ልክ እንደዚህ ሲሆን በመጋገሪያችንን ዘይት ወይም ቂቤ በደንብ አድርገን እንቀባና ሊጣችንን እዛ ላይ እናደርጋለን። ቀጥለን በ190 ለ40 ደቂቃ ያህል ኦቨናችን ውስጥ እናስገባዋለን። ቀስ ያለ መብሰሉ ጥሩ ነው። ስለዚህ እሳታችንን ኦቨናችንን 190 ላይ አድርገን ቀስ አድርገን እናበስለዋለን። 40 ደቂቃ ይፈጃል። ከ40 ደቂቃ በኋላ እንደዚህ ቆንጆ ሆኖ ወጥቷል። ሲቀዘቅዝልን እንቆርጠዋለን። በምታዩት መልኩ በጣም ቆንጆ ሆኖ ወጥቷል። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ቀለል ያለ ነው። እንግዲህ ኬክ ሲያምረን አልፎ አልፎ ቤታችን ሰርተን ብንጠቀም ጥሩ ነው። ስላያችሁኝ አመሰግናለሁ። ከወደዳችሁት ሰርታችሁ መጠቀም ትችላላችሁ። አመሰግናለሁ።